منيلو منيلو يجمر نو منتمنو اشي هون الروئي يا راتنيا حساب تلاواتوتش ويم ما يتاوقو قطروتش مفلك ويم تلاواتوتش مفلك نمارالن انا انا تياكيوتش نسرال تلاواتوتش لمثالي قطروتش لمثالي كاس يدمر عرات أسر نو بيبال أسنتنا وتبلن إن تيجي إن شلال إيه باينات شيء موقع إن شلال بزي أسر بزي عرات كالن أسنتنا سدستنا سدس يدمر عرات أسر مونو بقى موقع إن شلال بهي سال أسر أرجع ندزع إن شلال من نلو من دنو هبون تبقى كالن سيدمر ميزان من تبقى كالن عرات سيكانس عرات عرات بزي كانس كوكل نتبوا لهم جميل كرسلو أسر سيكانس عرات تارجال سلازي أراسي كنس كات وردالت سيدمر زيرو أراسي كنس أرات زيرو أكل هنا أوكي أسرسي كنس سدست سدست أسرسي كنس أرات سدست إيش سلازي هون أزيغا سنناك اللو من نبري متال ف سيدمر زيرو سنوتج سدستار أسنتوانش مالتنو سدست ميلون عرقا قدت إيه لما عرقا قدت من نبري كاس يدمر أرات نار سنت نبر نميلو أسر بس كافون تسدس الناس قبة سدس يدمر أرات كليونا أسر أسر كمان قارو كل متى أسر قال سلازي يسرانا تككلنا وما لث النيت أنت يا كون نصدق وهي قلت شا نصدق أو ولا أباطنا ولا لجيت فاتا موسى إن شاء الله لمسالة لجيتو يا أباطوا ندمي ስንት ነው ያለው አምስት ጊዜ ያክላል የልጅቱ እድሜ ያባቷን እንግዲህ አምስት ጊዜ ተባስቶ ሲደመር አምስት እና የሚሰጠው ያባቷ እድሜ 40 ነው የልጅቱ እድሜ ስንት ነው እሺ የልጅቱ እድሜ ሲባዛ በአምስት ሲደመር አምስት ያባቷን እድሜ ይሰጣል ያባቷ እድሜ ደግሞ 40 አመት ነው የልጅቱ እድሜ ስንት ነው እንባል የመጀመሪያ የምናደርገው የልጅቱን እድሜ በተለዋዋጮች በመበቀ ምናምን ተለዋዋጮች ማለት ነቀ መነሰ ናቸው በተለዋዋጮች እንሰይማለን የልጆች እድሜ የልጅ እድሜ እድሜ የልጅ እድሜ እድሜ መነው ብንለው አይደል ምንድን ያለ አምስት ጊዜ የልጅቱ እድሜ ማለት አምስት ሲባዛ ማለት ነው ሲደመር አምስት ስንት ይሰጠናል አርባ ይሰጠናል ስለዚህ የልጅቱ እድሜ ስንት ነው ቢባል ምን ብናስገባበት እዚህ መላይ አምስት ሰባት ብናስገባ ሰባት እዚህ አምስት ስንት ነው ሰላሳ አምስት ሰላሳ አምስት ሲደመር አምስት ስንት ነው አርባ አርባ ካር በቃላችን አመፁ መስራት ይችላሉ ግን በሂሳብ አሰራር ግን በቃል አይደለም የሚመከረው ለምን ትልልቅ ቁጥር እየሆነ ሲሄደ ህጉን ካላወቅ ነው ትልልቆችን በቃል መስራት ስለማንችል ስለዚህ አካሄዱ ማጥናት አለብን ለዚህ ምንድን ነው የምናደርገው አምስት መ ሲደመር አምስት ሲቀነስ አምስት እኩል ይሆናል አርባ ሲቀነስ አምስት እናደርጋለን ማለት ነው አይደል እዚህ ጋር አምስት መ ሲደመር አምስት ሲቀነስ አምስት ነው ዜሮ እኩል ይሆናል አርባ ሲቀነስ አምስት ሰላሳ አምስት ስለዚህ ምን ይመጣልናል አሁን አምስት መ ሲደመር ዜሮ ስንት መጣልን ሰላሳ አምስት አልመጣም ሰላሳ አምስት መጥቷል ስለዚህ አምስት መ ሲደመር ዜሮ ስንት ነው አምስት መ እኩል ይሆናል 35 ስለዚህ ምን እናደርጋለን እዚህ በኋላ ይሄን በአምስት እናከፍላለን ይሄን በአምስት እናከፍላለን አምስት በአምስት ምን ይላል ይጣፋል ማይወርዳል ነት ወርዳለች 35 በአምስት 7 ስለዚህ መ ስንት መጣ ውጤቱ ማለት ነው 7 መጣ ማለት ነው ይሄን ለማወቅ ይሄን ቼክ ለማድረግ ይሄን ለማረጋገጥ ምን እናደርጋለን አለ እንሄድና መጀመሪያ የተነሳበት ስንት ነው አምስት መ ሲደመር አምስት ስንት ነው ያለ 40 አሁን መ ስንት ናት ነው የተባለ መ ስንት ናት 7 ናት ብለን አግኝተናል አይደል በመፋንታ ምን እናስገባለን 7 ሲባዛ ይሄኛው ግን ቁጥር ስናስገባበት ግን አምስት መ ሳይሆን አምስት ሲባዛ ብለን ነው በመቦታ ምን እናስገባው 7 ሲደመር አምስት ስንት ሰጠናል 40 አምስት ሲባዛ 7 ስንት ነው 35 35 ሲደመር አምስት ስንት ነው 40 አሁን የሚያሳየን 40 ከማን ጋር እኩል ሆነ 40 ጋር ስለዚህ የሰራነው ስራ ምንድነው ማለት ነው ትክክል ነው ማለት ነው
ሌላ ደግሞ ምን ሰራው ምንድነው ሁለት ተላዋቂዎች ሲደመሩና ሲቀነሱ ወይም ሳይመንታኒስ የሚባለው በእንግሊዘኛ ወይም ባንዴ መፈለግ ማለት ነው ባንዴ መልሱን መፈለግ ሁለት ቁጥሮች ተደምረው ስድስት ይሰጣሉ 10 አንዱ ቁጥር ካንዱ ሲቀነስ ሁለት ይሰጣል ብለን ሁለቱን ቁጥሮች ምን እናድርጋው በዚህ ጊዜ ሁለቱን ቁጥሮች ማን እንበላቸው መና ቀ እንበላቸው ኦኬ መና ቀ አሁን መና ቀ ሁለት ቁጥሮች ናቸው ሁለት ቁጥሮች ሲደመሩ መ ሲደመር ከቀ ጋር ስንት ነው ያለ 10 ከመ ሲቀነስ ቀ ስንት ነው ያለ ሁለት ነው ያለው ሁለት እሺ ጎበዝ በጣም ጎበዝ ልጅ ነሽ ምክንያቱም በቃሌ አሁን 6 እና 4 ናቸው መ 6 አንዱ 4 ነው መና 6 መና ቀን ሲደምራቸው 10 ይመጣሉ አይደል መ 6 ቀ 4 ከሆነ ለምሳሌ በቃላችን ምን ይሄ 6 እና 4 ስንት ነው 10 ይመጣል ከ6 4 ሲቀነስ 2 ይመጣል ግን 6 እና 4 መሆናቸውን አላውቅም ችግሩ 6 እና 4 ሲደምር 10 6 ሲቀነስ 4 2 ይመጣልኛል ግን መሆናቸውን አላውቀው በሂሳብ ግን ማግኘት አለብኝ ይሄን ማለት ነው ስለዚህ ምንድነው ማረገው ነው አልኩሽ አሰምራለሁ አሰምርና ወደ ታች ይደምራለሁ መ ሲደምር መ 2 መ ይሄ መ ሲቀነስ መ ምን ይሆናል 0 አይደል እዚህ ጋር ስንደምረው ማለት ነው ቀ ፖዚቲቭ ቀ ሲደምር ኔጌቲቭ ቀ ተቃራኒ ስለሆኑ ሲደምሩ ምንድነው 0 ነው 10 ሲደም ይሄ ደግሞ 10 ይሄኛው እንዳለ መደመር ነው የምንጠቀመው ወደዚህ ኦኬ መደመር ነው የምንጠቀመው 10 ሲደምር 2 ስንት ነው 12 ስለዚህ ምን ይመጣል ማለት ነው እዚህ ጋር 2 መ ሲደመር 0 ስንት መጣ 12 አይደል 2 መ ስንት መጣልን 12 ምን እናደርጋለን አሁን ይሄን በሁለት ይሄን በሁለት እናካፍላለን ስናደርግ ይሄ ይጣፋል መ ትቀረናለች መ ማለት 12 ሲካፈል ለሁለት ስንት ነው ሲካፈል ለሁለት 6 መ ስንት መጣችልን 6 መጥቶልናል አሁን ማን ይቀረናል ቀን ደግሞ ማግኘት አለባ መ 6 መጣልን አይደል ግን ያላወቅነው ገና ቀ አለ ለማወቅ ከሁለቱ ከጥያቄዎች ከሁለቱ ወይ መደመር ወይ መቀነስ የሚለውን እንመርጣለን ከሁለት አንዱ ለምሳሌ መ ሲደመር ቀ ስንት ነው የተባለው ስንት ነው ድምራቸው 10 እሺ ይሄን መጥቻ ከሁለት አንዱ ማምረጥ ይቻላል የመጀመሪያዎች መደመር ነው ሰደው በመፈንታ 6 እናስገባለን ሲደመር ቀ ስንት ይመጣል 10 አይደል 10 አይደል ስለዚህ አሁን ምን ልማድረግ አለብኝ ቀነሳ ለማድረግ ምን ማድረግ አለብኝ ከዚህ 6 ከዚህ 6 ቀንሳል 6 ሲቀነስ 6 ሲደመር ቀ እኩል ይሆናል 10 ሲቀነስ 6 6 ሲቀነስ 6 0 ማለት ነው 0 ቀ እኩል ይሆናል 10 ሲቀነስ 6 4 አይደለም ስለዚህ 0 እና ቀ ሲደመር 4 ይሰጠናል ስለዚህ ቀ ስንት ይሆናል 4 መጣ ማለት ነው ስለዚህ መልሱ ምንድነው ማለት ነው መ 6 ነው ቀ ስንት ነው 4 ነው መልሳችን ማለት ነው መልስ ምንለው መ 10 ይሄን ይሰጠናል ማለት ይሄን ለማረጋገጥ ሲደመሩ ስንት ናቸው ሲደመሩ